ታመል ሰመተናል ተመልካቾቻችን እየተመለከታችሁ የምትገኙት የኤለተ አርቢ የኢቢኤስ ስፖርት ፕሮግራማችን ነው። በዛሬው ቆይታችንም እንደተለመደው የተለያዩ ስፖርታዊ ዶክመንተሪዎችን እንዲሁም ደግሞ መረጃዎችንም ከሀገር ውስጥ በስፋት ወርናንተ ያደረስን እንቆያለን። በቅድሚያ ግን ፋያ እንዲሁም ደግሞ ምስጌ በተለይ በየሳምንቱ ተከታታይ ማለት ነው ምናልባት ለሚቀጥሉት አንድ ወራት ደግሞ ውድድሮች ስለማይኖሩ በተወሰነ መልኩ ማን ያሸንፋል እንገታ አድርገን በዛ ፋንታ ደግሞ አንዳንድ ፋክቶችን እንዲሁም ደግሞ የሚያቆኑራለ የሚሉ መረጃዎችንም በተለይ የፕሮግራም ደግሞ ለተመልካቾች ይመጣለን። ከዛ ፊት ግን ምናልባት የሳምንቱ የመጨረሻ ግምታችን ሊሆን ይችላል በማን ያሸንፋልና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከመምጣታቸው በፊት ማለት ነውና በተለይ በሳምንቱ መጨረሻ ወይ ደግሞ ከ10 ቀናት በኋላ እንደዚሁ የሻምፒዮንስ ሊግ ጨዋታዎች ነሐሴ ወር ላይ ይጀምራሉ ማለት ነው። ከዛ ፊት ግን በጣሊያን ሴሪያ እንዲሁም ደግሞ በእንግሊዝ ኤፍኤ ካፕ ጨዋታዎች ወደ ግምት ምናመጣቸው ጨዋታዎች አሉ። በተለይ ደግሞ ተጠባቂው የእንግሊዝ የኤፍኤ ካፕ ጨዋታ ነው። አርሰናል ከቼልሲ በዌምብሌ የሚያደርጉት ጨዋታ ይጠበቃል። ሌሎችም አሉ እንግዲህ መራ ግብሮቹን እነማን ነው ወደ ግምት እንደሚለውን እንጀምርና ወደ ፕሪዲክሽናችን ሄድ። አዎ ከዚህ ቀደም በ6 ጨዋታዎች ነበር ግምታችንን ከሆነ የነበረው። አሁን ግን የሊጎችን መጠናቀቅ ተከትሎ የግምታችንን ቁጥር ወደ 3 ዝቅ አድርገናል። በዚህም በማን ያሸንፋል የአውሮፓ ታላላቆች የጨዋታ ግምቶች እንግዲህ በእንግሊዝ ኤፍኤ ካፕ የፍጻሜን ጨዋታ እንገምታለን። አርሰናል ከቼልሲ ቅዳሜ ምሽት 1:30 የሚያደርጉት ጨዋታ እንዲሁ ይገመታል። የጣሊያን ሴሪያ 38ኛ ሳምንት ጨዋታዎችም እንዲሁ ለግምት የተመረጡ 2 ጨዋታዎች አሉ። አትላንታ ከኢንተር ሚላን እንዲሁ ጁቬንትስ ከሮማ በተመሳሳይ ቅዳሜ ምሽት 3:45 ይከወናሉ። በቅድሚያ ግን የፊታችን ቅዳሜ ምሽት 1:30 አርሰናልን ከቼልሲ የሚያገናኘው የዌምብሌ ኤፍኤ ካፕ ፍልሚያ ፊሽ ግምቱ ያንተ ነው? አዎ እንግዲህ በፕሪዲክሽን በተለይ በተደጋጋሚ አርሰናል ስትል በኤፍኤ ካፕ ከዛ ፊት የነበረው ጨዋታ እናነሳለን። ሁለታችንም እንግዲህ በክሬዲቱንም ሰጥተችኛል። በተገቢ ሲቲን ያሸንፋል ያልከበት ተሳክቶላል። የዛሬው ነው መንሳው። ያው እና በዚህ እንግዲህ አርሰናል ከቼልሲ ያንንም ካስታውስክ እንደነበር እንግዲህ ወደ ስታቶች ስንሄድ ስታቶች የሚያመላክቱ የነበረው ወደ ሲቲ የበላይነት ያመላክቱ ነበር። በተለይ በፕሪሚየር ሊጉም ቀድሞ ተገናኝተው ነበር። እንዲሁ ደግሞ የፔፕ ጋርዲዮላ ማንቸስተር ሲቲ በፔፕ ጋርዲዮላ አሰልጣኝነት ከሆነ በኋላ ወደ አርሰናል ጋር ያደረገችውን ጨዋታ ውስጥ 85% በላይ በርካታ ግቦችን እየቆጠረ እንደሚያሸንፍም የገለጽክበት ሂደት ነበር። ያን ቡድን ነው አሸንፎ መምጣት ይቻለው። ይህ እንግዲህ በስለንቦና ምን ያህል የበላይ ሆኖ እንደሚመጣ እንመለከተዋለን። ወደ ቼልሲ ስንመጣ እንግዲህ ቼልሲ በሳምንቱ መጨረሻ ነው እንግዲህ በተለይ የአውሮፓ ሻምፒዮንስ ሊግ ቲኬትን ለመቁረጥ እስከ መጨረሻው ድረስ ተፋልሟል። በተከታታይ ጨዋታዎችንም ነጥብ ሲጥልም ተመልክተናል። በተለይ ከሊቨርፑል ጋር በነበረው ጨዋታ በርካታ ግቦች ተቆጥሮበታልና ከግብ ጠባቂ ጋር በተያያዘ የተወሰነ አሁን በተለይ ኬፓ አርዚባላ ጋር በቡድኑ ይቆያል አይቆይም የሚሉ ነገሮችም ይነሳሉና የዛም ጨዋታ ራሱ እንደ ምስክርነት ታነሳል። አሁንም በዚህ ጨዋታ ላይ ምናልባት የግብ ጠባቂ ለውጦችንም ሊያደርጉ ይችላሉ። በአርሰናል ቤት በተለይ ማርቲኔዝ በተከታታይ ጨዋታዎች ላይ እያረጋቸው የሚገኙት ብቃቶችና በኤፍኤ ካፕም እንደዚሁ ጥሩ የሚባልና ቡድኑም የተከላካይ ክፍሉም በተወሰነ መልኩ እየተራጀ መጥቷል። በተለይ ዳቪድ ሉዊስ በኤፍኤ ካፕ ጨዋታ እናስታውሳለን። ከሙስታፊ ጋር የነበራቸውን ግራናት ዣካ እናስታውሳለን። ፊት መስመር ላይ እና ኦባሚያን ጋር ላካዜትም በጥሩ ብቃት ላይ ነው ያሉት ወይ ደግሞ በጥሩ የመጫወት መንፈስ ላይ ነው የሚገኙት በአሁኑ ሰዓትና የቡድኑ ተነሳሽነት ከፍተኛ ነው። ሌላው ለአርሰናል ይህ ትልቅ ትኬት ነው እንግዲህ የአውሮፓ መድረክን ተሳትፎ ለማግኘት ይህ ዋንጫ ግዴታ ያስፈልገዋል። መስት ዊን ጌም ፎር ዜም። ወደ ቼልሲ ስንመጣ ግን ለቼልሲም ዋንጫው ያስፈልገዋል። ከዋንጫው በኋላ ግን ሊያገኛቸው የሚችሉበት ሂደቶች የሉም። ምናልባት እንደ ማንቸስተር ዩናይትድ አሁን ታስታውስ ከነበረ በኤፍኤ ካፕ ጨዋታ ላይ ከኤፍኤ ካፕ ይልቅ በፕሪሚየር ሊጉ ላይ ነጥብ ይዞ መውጣቱ በገቢም ደረጃ ምናልባት በቻምፒየንስ ሊግ ላይ መግባት መቻሉ ብቻ ማንቸስተር ዩናይትድ ከአድቨርታይዝመንት ብቻ ወደ 38 ሚሊዮን ፓውንድ የሚያገኝ በፕሮባቢሊቲ አለ። ኤፍኤ ካፕ ቢያገኝ ከዚህ በፊት 13 ዋንጫዎችን አንስቷልና ምንም ጥቅም የለው። ስለዚህ ምናልባት ኢላቦሬት የሚያደርግ ነው ካለን ግምቶቻችን ማጠር ስላሉ ብዬ ነው 3 ናቸው ብዬ ነውና ከነዚህ ነገሮች አንጻር ስትመለከተው የአውሮፓ ቻምፒየንስ ሊግ ማድረግ ለአውሮፓ ላይ ላሉ ክለቦች የፋይናንሻል ስትሬንግዛቸው ነው ወይ ደግሞ ከውድድሩ ባለፈ ከትሮፊው ባለፈ ተከትሎ የሚመጡ ገቢዎች አሉ፣ ተከትሎ የሚመጡ ስፖንሰርሺፖች አሉ፣ ተከትሎ የሚመጡ ጨዋታዎች አሉ፣ ተከትሎ የሚመጡ የቴሌቪዥን ገቢዎች አሉ። ያን ነገር ማጣት አይፈልግም አርሰናል። ቼልሲ በአንድ በኩል በሻምፒየንስ ሊጉ ተሳታፊ ነው፣ በመጀመሪያ ዙር ማጣሪያ ገብቶ ቢሄድም ማለት ነውና ከዚህ አንፃር ለአርሰናል ምን አይነት ተነሳሽነት እንደሚኖርም ለና የሚገባው ነገር ነው። እንዲህ ያለን ቼልሲን ያናናቅን አይደለም። ቼልሲ ከሁሉም ቦታ ከሁሉም ስፍራ ተጫዋቾች ግቦችን ያስቆጠረ እየመጣ ያለ ቡድን ነው። በተለይ አጥቂ ስፍራ ላይ ኦሊቨር ጂሩድ
ተከታታይ ጨዋታዎች ላይ ከታሚ አብርሃም ቋሚ ተሰላፊነቱን ከወሰደ በኋላ ግቦች ሳይስቆጥር ወጥቶ ያቀመና ይሄም እንግዲህ ግቦች የበዙበት የአሸናፊነቱ ግን ወደ አርሰናል ያመዝናል አርሰናል ያሸንፋል የሚል ግምት ነው ያለኝ እደግፋለሁ በደንብ ከዚህ በፊት ተቃውሞ እንግዲህ ብዙ ኪሳራ ነበር አሁን እንግዲህ ደግፌ እስኪ የቅዳሜውን ጨዋታ እና ያለ ምናልባት ደጋፊ ነጥቦች ለማስቀመጥ ያህል ፈልጋለሁ ቁጥሮችን በማስመልከት ማለት ነው ሁለቱም አሰልጣኞች በነገራችን ላይ 100% የኤፍ ኤ ካፕ ዋንጫን የማሸነፍ ክብረ ወሰን አላቸው ለስድስት ጊዜያት ያህል ማለት ነው ፍራንክ ላምፓርድ 4 ጊዜ በተጫዋችነት ዘመኑ ይህን ዋንጫ ስሟል እንዲሁ ደግሞ ሚኬል አርቴታም በአርሰናል ዘመኑ 2 ጊዜ የዚህን ዋንጫ ከፍታ ከፍ ማድረግ የቻለበት እንደት ስንመለከት ከሁለት አንዳቸው እንግዲህ በነገው የፍጻሜ ጨዋታ ላይ የሚያሸንፉ ከሆነ እንግዲህ ያንደኛው የማሸነፍ ክብረ ወሰን እንግዲህ የሚያበቃበት ሂደት እንመለከታለን ማለት ነው ሆኖም ግን በዚህ ጨዋታ ላይ አርሰናል አሸንፎ ወደ ዩሮፓ ሊግ የሚያደርገውን ግስጋሴ ያስቀጥላል ብዬ አምናለሁ ምክንያቶቹን ለማስቀመጥ ያህል አርሰናል የኤፍኤ ካፕ ዮን ኤክስፐርት ምን ነው አይነት ባለሟል የሚባል አይነት ቡድን ነው እንደው ለምሳሌ እንኳን ካነሳን ባለፉት 20 የውድድር አመታት ቡድኑ ለሰባት ጊዜያት ያለ ፍጻሜ ደርሷል ከነዚህ የፊታችን ቅዳሜውን ጨምሮ ማለት ነው በእነዚህ በአምስቱ ድል ማድረግ መቻሉን ስናነሳ በጣም ትልቅና መልካም የሚባል ታሪክ እንዳለው እናነሳለን ከቼልሲ ጋር ያለውም ታሪክ ቢሆን በኤፍኤ ካፑ ለአርሰናል በጣም የተሻለውን ቦታ እንሰጥ የሚያስገድደን አይነት ነው ምክንያቱም አርሰናል ባለፉት 20 የኤፍኤ ካፕ ጨዋታዎች ከቼልሲን ለዘጠኝ ያህል ጊዜያት አሸንፏል ሌላው የብቻ አይደለም ጨዋታው በዌምብሌ ነው የሚደረገው ዌምብሌ አርሰናል ልክ እንደሜዳው ነው የሚጠቀምበት ማለት እንችላለን በኤፍኤ ካፕ ውድድሮች ባለፉት 10 ክንውኖች አርሰናል በዚህ ጨዋታ በዚህ ስቴዲየም በከቦናቸው ፍልሚያዎች ምንም አይነት ሽንፈት አለማስተናገዱን ስናስብ በዚህ ጨዋታ አርሰናል በጣም በመጠኑ ተፈትኖ ቼልሲን በማሸነፍ እንግዲህ ለ14ኛ ጊዜ የኤፍኤ ካፕ ክብሩን ያሳካል የሚል ግምቴን አስቀምጣለሁ በተከለ አሁን ብዙ ነገሮችን ያስቀመጣቸዋቸውን ሐሳብ አጋራለሁ ግን አሁን አርሰናልስ በራሱ መንገድ አሁን በተለይ ጨዋታውን በሚያደርግበት ሂደት ላይ ግን ከማንቸስተር ሲቲ ጋር ያደረገውን ጨዋታ ተመልክተን ወይ ደግሞ በሌሎች ጨዋታዎች ላይ እንደዚህ አይነት ንቃቄዎችን አሁንም በጣም መቀነስና ወይ ደግሞ ስህተቶችን መቀነስ የሚችሉ ከሆነ ያላቸዋቸውን ነገሮች ተከትሎ ሊያደርጉ ይችላሉ ብዬ አስባለሁ አሁን ግን የቡርኑን ቅስቀሳ ሜዲያ ላይ የሚያደርጉት ትንሽ የሚሰሩት ስህተት ነው ብዙ ጊዜ ዋጋ ያስከፈላቸው ውጤታቸውን ዝብርቅርቅ ያደርገውና ይህ የፍጻሜ ጨዋታ ነው ከቼልሲ በላይ ለነሱ ትልቅ ወሳኝነትና ትልቅ ትርጉም አለው ከዛ ባልከው ደግሞ ፋይሰል እንዲሁም ኤፍኤ ካፕ ላይ በተደጋጋሚ እነዚህን ድሎች ስትቀዳጅ የራስ አይነት ስሜት የምትወስድበት ብልጫ አለ በተወሰነ መልኩና የፍራንክ ላምፓርድ ቼልሲም ግን በተለይም በወጣቶችም እየገነባ ያለው ቡድንና በአጫዋትም ደረጃ ስትመለከት የማጥቃት ሂደታቸው በጣም ጠንካራ ነው ግን እነሱ ሙሉ ለሙሉ ግን በአመቱስ ደግሞ ይሄ ስኬታማ ጉዞ ነው ሙሉ ለሙሉ የምትለው አይደለም ምናልባት ቶፕ 4 ውስጥ የገቡበት ሌላው ስኬት ቢሆንም በዚህ ጨዋታ ላይ ግን ምናልባት እኔ ቀጣይ 30 ደቂቃዎችንም ወይ ደግሞ ጭማሪ ሰዓቶችንም ሊያሳየን ይችላል ብዬ አስባለሁ። በ90 ደቂቃ ያልቃል የሚል ግምት የለኝም። ስለዚህ አሁን 90 ደቂቃ ነው። 90 ደቂቃ ነው። ወደ አርሰናል እኔም አደላለሁ። ይሄን ጨዋታ ያሸነፈልኝ ማለት ነው። 90 ደቂቃ ያልቃል ያልቃም። አሁን ኤክስትራ ታይም ይላል። 90 ደቂቃ ያልቃል ግን ፎከሩን ስሜት ነው የምነግርህ። ፎከሩን ስሜት ሳይሆን በ90 ደቂቃ ላይ አርሰናል ያሸንፋል አያሸንፍም። እኔ ቀጣይ ደቂቃዎችን እናያለን ባይነስ ስለዚህ አበቃ ኤክስትራ ታይም ላይ እናያለን ወደ ቀጣይ ግምቶች እንሂድ አትላንታ ከኢንተር ሚላን ቅዳሜ ምሽት 3:45 የሚከወን ጨዋታ ነው ይህ ጨዋታ ግምት ምስጌ ወደ አንተ ያልፋል እንግዲህ በጣሊያን ሴራ አሁን ካየናቸውና በተለይም አሁን በቅርብ አመታት ላይ ጠንካራ ተፎካካሪ ከሆኑ ቡድኖች መካከል ባጫውቱም እንደዚሁም ደግሞ በርካታ ገቦችን በማስቆጠርና ልዩ ክስተት በመሆን የጋስፐሪኒ ቡድን አትላንታ ይተካል እንደዚሁም ያሰልጣኝ ኮንቴ ቡድን እንግዲህ ኢንተርም የተለያዩ ተጫዋቾችን ወደ ክለቡ ማዘዋወሩን ተከትሎ እንግዲህ እነ ሉካኩን ሳንቼዝ የተለያዩ ተጫዋቾችን ማሳተፍ ይችላልና ጠንካራ ቡድን ገንብተዋል አሁን ግን የተለይም የጣሊያን ሴራ በጁቬንቱስ የበላይነት ከተጠናቀቀ በኋላ ቶፕ 4ም ኦልሞስት አብሮ ያለቀ ጉዳይ ነው ስለዚህ ከላዚዮ ጀምሮ እንግዲህ አዎ ያለው ግን የሁለቱ ትልልቅ ቡድኖች ደግሞ ጨዋታ ምናልባትም ባላቹ ነጥብ ደረጃ እንግዲህ 78 እና 79 ነጥብ ላይ ስለሚገኙ ሁለቱ ቡድኖች በሚያደርጉት ጨዋታ ላይ የደረጃ ለውጥ አድርገው ወይ ደግሞ ባላቹ ደረጃ ላይ የሚጨርሱበት ሂደት ነው የሚሆነው ትርጉም የለውም ጨዋታው ወይ ደግሞ መርሃ ግብር ማሟያ በትለው ነገር ግን በአመቱ መጨረሻ ላይ ደግሞ በምን አይነት ደረጃ ላይ ጨርሻለሁ የሚለውን ክብር የሚያሰጥ ነውና ምናልባትም እኛ አሰልጣኝ እንግዲህ በ2011ም ኢንተርን ይዘው የነበሩና ብዙ ልምድ ያላቸው አሰልጣኝ ናቸው ስለዚህ በዚህ ጨዋታ ላይ በመጀመሪያ ዙር ሁለቱ ቡድኖች አንድ ለአንድ መለያየታቸው እናስታውሳለን በዚህ ጨዋታ ላይ ግን አሁን ያሳየ ባለው ብቃትና ተነሳሽነት አትላንታ በሜዳው ይሄንን ጨዋታ ድል አድርጎ ሁለተኛ ደረጃን ይዞ ያጠናቀቀ የሚል ግምት ነው ያለው። ጋራል ዛሬ ተቃውሞ ያለላል መሰለኝ። ምጋና ያለው እስኪ ምክንያቱም እሺ ትችላለህ። አትላንታ ለመቃወም የመጣ ችግር የለው። አትላንታን ለማንሳት ያህል ምናልባት ፊሽ ሐሳብ ላስቀይር ነው። አትላንታን ለማንሳት ያህል በጣም በውድድራመቱ እጅግ ልዩ ቡድን ነው ማለት እንችላለን። በነገራችን ላይ ከሻምፒዮኑ ጁቬንትስ በተሻለ መልኩ በዚህ ውድድራመት በጣም ጥቂት ጨዋታ ነው የተሸነፈው። 5 ጁቬንትስ 6 ጨዋታ ነው መሸነፍ የቻለው። ይህ ብቻ አይደለም ቡድኑ በጣም በርካታ የሊግ ግቦች ማስቆጠር ምናልባትም ክብሮ
ወሰን ሊይዝበት የሚችለው ድራማት የዘንድሮ አመት ነው ብያምናለሁ። ምክንያቱም እስካሁን 98 የሊግ ግቦች አስቆጥሯል። 3 ግቦች ማስቆጠር የሚችል ከሆነ የባየር ሙኒክን የአውሮፓ ትልልቅ ሊጎች ከፍተኛ ግብ ማስቆጠር ሂደትን መስበር የሚችልበት ሂደት አለ። ይህ ብቻ አይደለም፣ የአትላንታ ቡድን ባለፉት 17 ጨዋታዎች ምንም አይነት ሽንፈትን አለማየቱን ስናነሳ በዚህ ጨዋታ የዚህን ያህል ይፈተናል ብያላምንም። እርግጥ የአንቶኒዮ ኮንቴን ቡድን እንዲሁ አሳንሰን መመልከታችን አለመሆኑ ይታሰብ። ምክንያቱም አንቶኒዮ ኮንቴ ቡድኑ ኢንተር ሚላን ከኮሮና ቫይረስ ወረርሽኝ መልስ በተከወኑ ውድድሮች ባለፉት 7 ጨዋታዎች ማሸነፉን እናስታውሳለን። ይህን ተከትሎ ግን አትላንታ በዚህ ጨዋታ ነጥብ ያገኛል፣ ያሸንፋል። እኔ ደግሞ ኢንተር ሚላን ከዚህ ጨዋታ ነጥብ ይወስዳል። ወደ ቀጣይ ግምት እንመለከታለን። ይቻላል እንግዲህ ጁቬንትስ ከሮማ ነው። ይህ ጨዋታ እንግዲህ ቀዳሚ ምሽት 3:45 የሚከወን ትልቅ ጨዋታ ነው ማለት እንችላለን። እርግጥ የጁቬንትስ የውድድር ዓመት ያው በመልካም አልቋል ማለት እንችላለን። በነገራችን ላይ የጁቬንትስን በጣም በርካታ ድክመቶች ማንሳት ፈልጋለሁ። በዚህ የውድድር ዓመት ቡድኑ የውድድሩን አሸናፊነት ዘውድን ቢደፋም የዚህ ዓመት አቋሙ ግን በጣም በርካቶችን ያላስማማ አይነት ነው። አዎ፣ ምክንያቱም በዚህ ዓመት ብቻ በ11 ጨዋታዎች ነጥብ ጥሏል። ከዚህ ቀደም ቡድኑ የሴሪያውን ሻምፒዮን ሲሆን በእንደዚህ አይነት ልክ ወርዶና አንሶ የታየበት ሂደት አልተመለከትንም ነበር ማለት ነው። እርግጥ ቡድኑ በ9 ተከታታይ ዓመታት የሴሪያውን ውድድር ማሸነፍ በአውሮፓ ታላላቅ ሊጎች ታሪክ በጣም በተከታታይ ጊዜ ውድድር ማሸነፍ አዲስ ክብረ ወሰን ማስመዝገብ ችሏል። ሆኖም ግን የፊታችን ቅዳሜ ሮማን በሚያገኝበት ጨዋታ ያሸንፋል ብዬ አላምንም። ምክንያቶች ለማስቀመጥ ያህል በዚህ ጨዋታ የማውሪዚዮ ሳሪው ጦር የሚጠቀመው ከ23 ዓመት በታች ቡድን መሆኑን አሳውቋል። ይህ የሚሆንበት ምክንያት ቡድኑ በአውሮፓ ቻምፒየንስ ሊግ የሊዮናቸውን ማስተናገዱን ተከትሎ ቡድኑ በሁለተኛ ቡድኑ ይገባል ማለት ነው። ይህን ተከትሎ ሮማ በዚህ ጨዋታ ቀለል ያለ ግምት አንሰጠውም፣ ዋናው ቡድኑ ይዞ ነው የሚገባው። ምክንያቱም ደረጃውን ለማስጠበቅ ይሞክራል። ከዚህ በተጨማሪ የጁቬንትስ የእግር ኳስ ክለብ የተከላካይ ክፍል የከዚህ ቀደሙ ጥንካሬ ላይ አይገኝም። በያዝነው ውድድር ዓመት 40 የሊግ ግቦች በ37 ጨዋታዎች ማስተናገዱን እናስታውሳለን። ይህን ተከትሎ እንግዲህ የሁለቱ እርስ በርስ ግንኙነትንም እናንሳ ካልን ሮማ በ5 ጨዋታዎች ነጥብ ማስጣል ችሏል ጁቬንትስን ባለፉት 10 ጨዋታዎች። በእነዚህም ጨዋታዎች 9 ግቦች ማስቆጠር መቻሉን ተከትሎ ሮማ ከዚህ ጨዋታ ነጥብ ያገኛል። ምን ብዙ ተቃውሞ የለኝም። ምናልባት ባልከው መንገድ እንግዲህ ከሄድን አቻም ሊወጡ ይችላሉ፣ ግን ሙሉ ለሙሉ 3 ነጥቡን ይወስዳል የሚል ግምት የለኝም። እኔም በዚህ በማን ያሸንፋል የጨዋታዎች ግምት 3 ጨዋታዎችን ወደ እናንተ በግምትነት አስቀምጠናል። በተለይ እንግዲህ በትልቅነት ምናንሰው በኤፍኤ ካፕ ቅዳሜ ምሽት በሚደረገው ጨዋታ ላይ አርሰናል ከቼልሲ የሚያደርጉት የኤፍኤ ካፕ ጨዋታ በእንግሊዝ ይጠበቃል ማለት ነው። ከአንድ ወራት ቆይታ በኋላ እንደዚሁ ኦገስት 31 ላይ ማለት ነው የኮሚኒቲ ሺልድ ጨዋታዎች ይኖራሉ። በዚህም እንግዲህ ሊቨርፑልን የነዚህ የሁለቱ ቡድን አሸናፊዎች ከወር በኋላ ደግሞ በኮሚኒቲ ሺልድ ይገጥማሉ ማለት ነው። በተለይ በዚህ በኮሮና ቫይረስ ፓንደሚክ ምክንያት ብዙም የረፍት ጊዜዎች አይኖሩም በእግር ኳሱ ላይ ማለት ነው። በተለይ ከወር የዘለለው ረፍት ጊዜዎች የለም። የተጫዋቾች ዝውውርም እየበረታ ይገኛል። ወደ በኋላ ላይ በስፋት እንመለከተዋለን።